የፕሮፌሰር መስፍን ጨዋታዎች ከዕለታት አንድ ቀን ጋዜጠኛ ተመስገን ደሳለኝ ፕሮፌሰር መስፍን ወልደ ማርያምን ምሳ ለመጋበዝ ወሰነ። በፒያሳ አፓርታማው ላይ አሳፍረን ወደ ካዛንቺስ ነዳን። ከጥቂት ደቂቃ በኋላ የከተማው ዝነኛ ስጋ አፍቃሪያን የሚተራመሱበት ጨርጨር ስጋ ቤት ገባን። ከዛ በፊት አንድ ሁለቴ ከስጋ አበል ወዳጆቼ ጋር ተቀላቅዬ ሄጃለሁ። ድምፃዊ ቴዲ አፍሮ፣ ተዋናይ አበበ ባልቻ፣ የቀድሞ ባለስልጣን የዛሬው አማጺ ጌታቸው ረዳ የስጋ ቤቱ ደንበኞች ነበሩ። ፕሮፌሰርና ተሜ የተመረጠ ቦታ ተሰጣቸው። ከዚያም እንጆሪ የመሰለ ክት ስጋ ያመጣላቸው። ጋሽ መስፍን ስጋ የሚመትርበት መንገድ ራሱን የቻለ ፈሊጥ አለው። የሆነ ቀይ አፕል የሚልጥ እንጂ ሙዳ የሚቆርጥ አይመስልም። በልጅነቱ በየዝክሩ ስጋ ሲገኝ የሚበላበት ቢላዋ ይዞ ይዞር እንደነበረ የጻፈው ትዝ አለኝ። ከጥቂት ጉርሻ በኋላ ቀና ሲል የበይ ተመልካች መሆኔን ታዘበ። አትበላም እንዴ? አለኝ። እሱ ስጋ አይበላም፣ ሽሮ ከጎረቤት እንዲመጣለት አስልከናል፣ አለ ተሜ ፈገግ ብሎ። ይገርማል፣ ጎጃሞች ሰው ትበላላችሁ እያለ ስናማችሁ የከብቱን ስጋም ተዋችሁት፣ አለ ጋሽ መስፍን። ተሜ የሳቀ፣ እኔም ተሳተፉ። ፕሮፌሰር መስፍን እንደ ብዙዎቹ ታላላቅ ሰዎች የብዙ ተቃራኒ ባህሪያት ማህደር ነበር። በቀኝ ጎኑ የተነሳ ቀን መሳቅ መጫወት ይወዳል። የደበረው ቀን ፊቱ አያስቀርብም፣ ስድቡ አጥንት ይሰብራል። ሲያመሰግንም የቃላት ልግስና ወደር የለውም። ይልቅ የማይቀያየር ጠባውን ላስታውስ። ያመኑበትን ያለ ፍርሃት በአደባባይ ከሚገልጹ በጣም ጥቂት ኢትዮጵያውያን አንዱ ነበር። ወጣት ሳለ ግጥም አፍቃሪ ነበር። ከማፍቀርም አልፎ የገብረ ክርስቶስ ደስታ ተጽዕኖ ያረፈበት የግጥም መድብል ጽፎ አሳትመዋል። ከገብረ ክርስቶስ ደስታ ጋር የማይናወጥ ወዳጅነት ነበራቸው። በወጣትነታቸው ሁለቱም ሰውነታቸውን በጂምናስቲክ አእምሯቸውን በንባብ በማጠብደል ይታወቁ ነበር። ሁለቱም ምግብን ያለ ምሕረት በማጥቃት ተወዳዳሪ አልነበራቸውም። ከጥቂት ዓመታት በፊት ቤቱ ሲሄድ ግድግዳው ላይ የገብረ ክርስቶስ አንድ ረቂቅ ስዕል ተሰቅሎ አይቼ ነበር። ለመጨረሻ ጊዜ የጎበኘሁት ቀን ግን ስዕሉን በነበረበት ቦታ አጣሁት። የት እንዳደረሰው ስጠይቀው እንደሸጠው ነገረኝ። በሕይወት ዘመኑ ጓደኛው የነበረው ገብረ ክርስቶስ ከሞተ በኋላ ደግሞ ጧሪ ሆኖ ተመለሰ። ሁለቱም ታላላቅ ሰዎች የምግብን ጣዕም የሚያውቁትን ያክል የረሃብን ስቃይም ያውቁታል። ፕሮፌሰር መስፍን በቀዳማዊ ኃይለሥላሴ ፍጻሜ ዘመን ተደብቆ የኖረውን ረሃብ ካጋለጡት ግንባር ቀደም ምሁራን አንዱ ነው። እድሜው እየገፋ ሲመጣ ጋሽ መስፍን ከሥነ ጽሑፍና ከስፖርት መንኖ የሙሉ ጊዜ ፖለቲከኛ ሆነ። ሲቀልድ እንኳን ጨዋታው ከአገር ፍቅር ርቆ አይርቅም። በአንድ ወቅት ለእኔና ለወዳጄ ካጫወተን ጨዋታ አንዱን ነው። የሆነ ጊዜ ላይ የአፍሪካ አንድነት ድርጅት ስብሰባ በአዲስ አበባ ይካሄድ ነበር። ከስብሰባ በኋላ መንጌ ካዛንቺስ በሚገኝ አንድ ሆቴል ውስጥ እንግዶችን ይዞ ሻይ ቡና ሲል የሴራሊዮኑ ፕሬዚዳንት በአንዲት ውብ ጠይም አስተናጋጅ ላይ አይኑን ይጥላል። እናም በአገር ልጅ ፎንቃ እንደተቸገረ ለመንጌ እናዘዝለታል። መንጌ እንግዳውን ፍላጎት ለማሟላት ቦዲጋርዶችን ልኮ የሴራሊዮኑ መሪ ወደውሻል፣ ቀርበሽ ብታጫውቻቸው ምን ይመስልሻል የሚል ጥያቄ የሚመስል ትዕዛዝ አቀረበላት። ሴትየቱ ከቤተ መንግስት የመጣውን ትዕዛዝ ተቀብላ ከፕሬዚዳንቱ ጋር አደረችና ወደ ቤቷ ተሸኘች። በማግስቱ ሲመሽ የሴራሊዮኑ ፕሬዚዳንት እንደገና መሉ አገረሸበት። መልእክተኞች ተመልሰው ሴትየዋ ጋር ሄደው ገና የሴራሊዮኑ ፕሬዚዳንት ብለው ሲጀምሩ አቦተውኛ ትናንትም ለእናት አገሬ ብዬ ነው አለች አሉ። ፕሮፌሰር መስፍን ወጣት እያለ የፊታውራሪ ተክለ ሐዋርያት አድናቂ ነበር። ስለ ተክለ ሐዋርያት ሌላ ጊዜ በሰፊው አወጋለሁ። በአጭሩ ዘመን የሻረውን የመጀመሪያውን የኃይለ ሥላሴ ሕገ መንግሥት ያረቀቁና ዘመን የማይሽረውን አቮካዶ ዛፍ ወደ ኢትዮጵያ ያስመጡ ናቸው። በአረጋዊነታቸው ዘመን የባላባት ስርዓት ነቃፊ ናቸው እየተባለ
በአብዮተኛ ወጣቶች እንደ ተምሳሌት ይታዩ ነበር። ደራሲ ሰባት ገብረ እግዚአብሔርና በዓሉ ግርማን ጨምሮ ብዙ ወጣቶች ሰውየው ወደሚኖሩበት ሐረርጌ ጠቅላይ ግዛት ሂርና ድረስ በመሄድ ጎብኝተዋቸዋል። የተክለ ሐዋርያትን ዝና ከሰሙ ወጣቶች መካከል አንዱ የሆነው መስፍን አንድ ቀን ከሸገር ተነስቶ ወደ ሐረር መንዳት ጀመረ። ሂርና ከተማ ሲደርስ ሻይ ቡና ለማለት አንዲት አነስተኛ ቡና ቤት ውስጥ ተጎራል። አጠገቡ ተቀምጠው ኮካኮላ የሚጠጡትን ሁለት ሽማግሌዎች ጠጋ ብሎ ሰላምታ ከሰጠ በኋላ ብዙም ሳይቆይ የፊት አውራሪ ተክለ ሐዋርያትን ቤት ታውቁ ይሆን ብሎ ጠየቀ። ደርሰሃል፣ ከዚህ ብዙም አይርቅም አሉ በእድሜ ከሁለቱም የሚበልጡት ሽማግሌ። መስፍን ዝርዝር አድራሻውን ተቀብሎ ወደ ወንበሩ ሲመለስ ለምን ፈልገኸው ነው አሉ አንደኛው ሽማግሌ። አድናቂያቸው ነኝ። ምኑን ነው የምታደንቀው? ለህዝብ ያላቸው ፍቅር መሰል የለውም ይባላል። አይ ሀገር ፍቅር አሉ ሽማግሌው። እሱን የምናውቀው መሬት እየሰበሰበ ሲገዛና በድርቅ ለተቸገሩ ገበሬዎች በቆሎ በጣሳ እየሰፈረ ሲቸረችር ነው። መስፍን ይህን ሲሰማ ምንም አላለም። የጀመረውን ቡና ጨርሶ መኪናውን ወደ ኋሊት አዞረና ወደ አዲስ አበባ ቆሰቆሰው። ይሄ ገጠመኝ የመስፍንን የህይወት ጉዞ ባጭሩ የሚጠቀልል ይመስለኛል። በቅሬታ የተጠናቀቀ ረጅም ጉዞ፣ በፍትህ የተሞላች ሰላም የሰፈነባት ኢትዮጵያ ለማየት ያደረገው ትግል ለጊዜው የተሳካ አይመስልም። ፕሮፌሰር መስፍን በተለያዩ ጊዜያት በሀሳብና በተግባር ለኢትዮጵያ ያበረከተው አስተዋጽኦ በደጋፊዎቹ እና በነቃፊዎቹ ዘንድ በተለያየ ሚዛን ሲሰፈር ይቆያል። ለእኔ ጋሽ መስፍን ምንድን ነው? ይህን ጥያቄ ለመመለስ ከአንድ ታሪካዊ ገጠመኝ የመነጨ ግጥም መጥቀስ ይገባኛል። በድሮ ጊዜ በዛብህ የተባለ ኃይለኛ አርበኛ የሸዋው ምኒልክ ላይ ስላመፀ ተይዞ ሞት ተፈረደበት። በጥይት በሚደበደብበት ወቅት የጠመንጃው ባሩድ በለበሰው ሸማ ላይ እሳት ስለፈጠረ ተቃጥሎ ሞተ። ይህን የታዘበች አንዲት አልቃሽ አንድ እንጉርጉሮ ደርሳ ነበር። ከእንጉርጉሮ ውስጥ የሚከተለውን ልቀንጭብ። ኦሮሞ አረፈተኛ አውልቀህ ዳባህን፣ አማራውም ተንፍስ አራግፍ ኮርቻህን፣ በሳት አቃጠሉት የሚያባንንህን። ለእኔ መስፍን ወልደ ማርያም የሚያባንን ሰው ነበር። ልዩነቱ የድሮ አርበኛ በጦር ሲሆን መስፍን በብዕርና በቃል መሆኑ ነው። ኢትዮጵያ ሆይ እስከ መቼ ታንቀላፊ ያለሽ ይሉ ነበር ነጋድራስ ገብረሕይወት ባይከዳኝ። የሚያባንነው ሊቅ ያለው አገር እየታደለ ነው።